እኛም ወስደናል እንግዲህ ካለ ሆነ እንብላ
አንተ ምንድን ነው በርከበት መጣኝ አራተኛ አንተና አንብሪ ትንሽ በእንተን ይላል ሃላዋና ሙሸበክ ነው ያለው ያው እንግዲህ ሃላዋ ሃላዋ ማለት ነው ሙሸበክ አሽራው ወዴ ፈታውና እንደላው ድሬዳዋ መጥቶ እንግዲህ እነዚህ ምግቦች ይዞ ማይድ ማይበላ ሰው ያለ አይመስልም ትኩስ ነው ደግሞ በጣም ያቃጠለ እጄን ላይ ያቃጠለ አረ ያቃጠለ ነው ማለት ፍቶ ፍቶ ነው ሃላውን ነው ወደ ሙሸበክ እሽበክ ሙሸበክ ሲበላ ያሲኖ አሃ እህ? ትኩስ ነው በጣም ጣፋጭ ሃላዋ በጣም ትኩስ ነው እንግዲህ እና ለነዚህ ሁሉ የሚያከፋፍል አንድ ሰው ነው የዚህን ቅመም የሚያውቀው እንደ ኮካ ነው ይሄም ማለት ነው አንድ ሰው ብቻ ድሬዳዋ ውስጥ ይሄን መቀመም የሚያውቀው እሱም ከቤተሰቦቹ ወርሶ ነው እና እሱ ነው ለሙሉ ለድሬዳዋ የሚያውቀው እንደ ድሬዳዋ ደግሞ ይሄ ቤት ነው እኔ አለ ሃላዋም ቢበይ እኔ ሃላዋ ነው የምወደው እነሱ ደግሞ ሙሸበክ እሽበክ ሙሸበክ ፍርክስ ካላይ እንግዲህ ይመስላል በጣም ፌመስ ነው ቁርስ በልተናል ምሳ በልተናል ዲዘርት አሁን ቢቀረን እራት ነው እራት ምናል እንድንሽ ሳ በቃ የቀረውን ይዘን እየድን ነው አቅቶናል መብላት ይህን ይመስላል እንግዲህ ከላይ በጣም ነው በቃ እንግዲህ ጋይስ አራት ሰዓት ፈጢራ እንበላለን ማለት ነው አሁን የምንገኘው ሳቢያን አጠቃላይ ሆስፒታል ነው እንግዲህ ከሳቢያን ሆስፒታል ገባ ብሎ ያለ የፈጢራ ቦታ ነው የምንገኘው በዚህ ጋር ነው የምትገቡት ማለት ነው ብዙ ፈጢራዎች አሉ እዚህ አካባቢ ፈጢራ እንግዲህ እንዲህ ነው የሚሰጠው የምግብ ፕሮግራም እየሰሩት ፈጢራ ልንበላ ነው እንግዲህ ተማሪ እያለን እዚህ ነበር ምበላ እየተዘጋጀ ነው ፈጢራው እየተከተፈ ነው ፈጢራው ፈጢራችን ደርሷል እንግዲህ አንድ ያዘዝኩት ነባ ስለሌለ እንደምታዩት ይህን ይመስላል ሙዝ ቂጣ ተማሪ እያለን እንግዲህ የዚህ ሰላም በላ ነው እዚህ ይዛቸው የመጣሁት አየሽ ፈጢራ ድሬዳዋ ውስጥ እንግዲህ ሁሉም ቦታ ማለት ይቻላል ማግኘት ትችላላችሁ